ሀገራችን ሰላም ይሁን ለሀገራችን ሰላም ሰላም ይሁን ለምድራችን ሰላም ይሁን ለሀገራችን ሰላም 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 ይሁን ለምድራችን ሰላም ይሁን ለሀገራችን ሰላም ሰላም ይሁን ለምድራችን ሰላም ይሁን ለሀገራችን ሰላም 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 የሰላም ይሁን ዘመኑ ፍቅር ይንገስ ባገራችን የምስራችን ዘምሩ ለላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ ፍቅር ይንገስ ባገራችን የምስራችን ዘምሩ ሰላም ይሁን ለምድራችን ሰላም ይሁን ለሀገራችን ሰላም ሰላም ይሁን ለምድራችን ሰላም ይሁን ለሀገራችን ሰላም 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 ጆቺነሶ ዘምበል ይበለ ምድራችን የጦርነ ዘመን አልፎ በሳቅ ተካለክሷችን ወዳምላክ ጆቺነሶ ዘምበል ይበለ ምድራችን የጦርነ ዘመን አልፎ በሳቅ ተካለክሷችን ሰላም ይሁን ለምድራችን ሰላም ይሁን ለሀገራችን ሰላም ሰላም ይሁን ለምድራችን ሰላም ይሁን ለሀገራችን ሰላም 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 ሞቶልናል አባታችን ኢየሱስ ነው በዘር በብሔር ላንጋል ደማችን ሰማያዊ ነው በመስቀል ላይ ሞቶልናል አባታችን ኢየሱስ ነው የጨቀራኒዮ ከፈነጋ ያ ኢየሱስ ሞቲ ላንሳን ሳሮኒ ሞቲጉን ይደዳውቲ ሞቶ ተከሳ ካናከቴ እንጁራኪጌ አቲውል ከፈሚ ሰላም ይሁን ለሀገራችን ሰላም ሰላም ይሁን ለምድራችን ሰላም ይሁን ለሀገራችን ሰላም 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 ግጭት የሚፈጠረው ኢንትረስት ኮንፍሊክት ሲኖር ነው አይደል የጥቅም ምን ሲኖር ነው ውድድር ሲኖር ነው እዚህ ላይ ግን የለም የለም የተለየ ጥቅም አልተሰጠህም አንድ ነው አባትህ አንድ ነው አምላክህ የተለየ ጥቅም የለህም ነው የሚለው ኤፌሶን ምዕራፍ 6 ላይ ደግሞ እንሄዳለን። ስለዚህ ሰላም ለመንፈስ ቅዱስ ምቹ የሆነ አኗኗር ሊሰጠናል ማለት ነው። ኤፌሶን ምዕራፍ 6 ላይ ቁጥር 10 እንደዚህ ይላል በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ። የዲያብሎስን የተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የቃጦር ልበሱ። ቁጥር 12 ምክንያቱም
ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዦች ከስልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና ይላል። ከዛ በኋላ ድሲል የሙሉ ዕቃ ጦሩ ዝርዝር ገለጻ ነው የሚናገረው። ሰላም የውጊያ መሳሪያ ኃይላችን ነው። አንዱ ቁጥር ወደ ኋላ ላይ መጣበታለሁ። ቁጥር 15 ላይ በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ቆሙ ይላል። ከዛ በፊት ግን ቁጥር 11 ላይ ሲናገር ውጊያችን ከደምና ከስጋ ጋር አይደለም። ፍልሚያ አለ፣ ጦርነት አለ፣ የሚከፈት ነገር አለ፣ ሁል ጊዜ ክፉ ቀን አለ፣ መቋቋም የሚገባን ነገር አለ፣ ቀኑ ክፉ የሚያደርግ ነገር አለ። እንደ አማኝ ሆነ በክርስቶስ ውስጥ ሆነ በአንድ ቤተሰብ ውስጥ እየኖርክ ግን ወንድምህን ሳይሆን ማየት ያለብህ ከጀርባ ያለውን ዲያብሎስን ነው። ዲያብሎስ ዓላማው አንድና አንድ ነው፣ ሊሰርቅ፣ ሊያርድ፣ ሊያጠፋ መጣ። እርሱ ወንጀለኛ ነው ይላል። እርሱ ውሸተኛም ነው ይላል። የውሸት አባት ነው ይላል። እሱ ገዳይ ነው። እሱ ክፉ ነው። እርሱ እርኩስ ነው። ይሄ ውጊያችን የሚነሳው ከምድር ካለው ከወንድምህ አይደለም፣ ከምድር ካለው ከእህትሽ አይደለም። ውጊያው የሚነሳው ከሰማይ ነው ነው የሚለው። ገዢ እዛ ላይ አለ፣ ስልጣን የያዘ እዛ ላይ አለ፣ ክፋትን የሚያከፋፍል አለ ነው የሚለው። ስለዚህ ወንድምህ ጋራ የተጣላ ሲመስልህ ነጥለህ ምታው ነው። ሃሌሉያ አሜን በሉ እስኪ። ኧረ አሜን በሉ እስኪ። ውጋዬ ፊት ለፊት ያለው ስጋ የለበሰ ወንድሜ ሳይ ከጀርባ ክፉን ሐሳብ ያመጣው ክፉ መንፈስ ነው። ኢየሱስ ክርስቶስ በአንድ ወቅት ጴጥሮስ እንደዚህ አለው፣ አሁን ልሞት ይገባኛል፣ የመጣሁበትን ዓላማ ልፈጽም ይገባል ሲለው፣ በፍጹም አይሁንብህ ጌታዬ አለው። አያችሁ? ከዛ ምን አለው ኢየሱስ? ሂድ ሰይጣን ከዚህ ሂድ ብሎ ምን አደረገው ይላል? ገሰጸው። ውጊያችን ከማን ጋር ነው? መናፍስት ዓለም ላይ ሁልጊዜ ስራ የሚሰሩ አሉ። ሐሳብን የሚሰጡ፣ ክፋትን የሚያሰራጩ፣ በተለያየ መልኩ የሚነዙ፣ የሰው ስብና የሚገሉ፣ ክፉ ክፉ ሐሳብ የሚረጩ አሉ። ታርጌታችን ምን ማለት ነው? መልቀም ነው። ሃሌሉያ አሜን። የምንለቅመው ግን በምንድን ነው የሚለው ወረድ ብለን ስናስብ የእግዚአብሔርን ሙሉ ዕቃ ጦር ስትለብስ ያን ጊዜ መነጽርህ ይቀየራል፣ ቁመናህ ይቀየራል። የሚሸት የዲያብሎስ አሰራር ሴራው ክፋቱ እንደሆነ ይገባሃል ይላል። ሃሌሉያ። የታደሰ ማይንድ ሲኖር ነገር ሁሉ ታየዋለህ፣ እይታ ሁሉ ይቀየራል። መነጽር ለይቶ ይነጥለዋል። ከወንድም ሳይሆን ከእህትሽ ጋር ሳይሆን ከጀርባው ከሚሰራው ጋር ልዩ መነጽር ይገጠምልናል። ሃሌሉያ። ይህን ሁሉ ከለበስን በኋላ መጨረሻ ላይ በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ቁሙ ይላል። ይህ የወንጌልን መልእክተኛነት የሚያሳየው የሰላም መልእክተኛ አንዱ የዕቃ ጦራችን ነው። እላይ ከፍ ብላችሁ ስትመለከቱ ዕቃ ጦሩ የማጥቃት ስልጣንን ሲስተምን የሚሰጣችኋል። ያጠቃል፣ ሰይፍ ያጠቃል አይደል? በቃል የተመሰ ሰይፍ ያጠቃል። ተከላካይ ደግሟል፣ እምነት ይከላከላል። የሚመጣውን ፍላጻ በእምነት ይመክታል። ከዛ በኋላ ግን ይሄ በእግር ላይ ያለው የሰላም ጫማ ተጫምታችሁ የሚለው ግን ምንድን ነው? ማርክ ነው፣ የመማረክ አሜን። በጠላት ቁጥጥር ስር ያለውን እየሮጡ የመማረክ ስራ ማለት ነው። ለምንድን ነው እዚህ ላይ ትልቅ መሳሪያ የሆነው ብላችሁ ብትጠይቁ፣ ሰይጣን በክርስቶስ ኢየሱስ ያልተማረከውን ሰው እያሰበ አእምሮን ይቆጣጠራል። ዛሬ በወንጌል ያላዝነው፣ ዛሬ በወንጌል ያልማረክነው ነገ በተለየ መልኩ እኛን ያጠቃናል። ስለዚህ አንዱ የማጥቂያችን ምንድነው? ከሰይጣን እጅ ምን ማድረግ ነው? መናጠቅ ነው፣ መምታት ነው። በምንድነው? በሰላም ወንጌል ታረቁ በማለት አያችሁ። ሁልጊዜ አንዱ የምንዋጋው በኢየሱስ ስም፣ በኢየሱስ ስም ይሄንን በማፍረስ በኢየሱስ ክርስቶስ ስም ይሄንን በቃ በጠላት የተሰራብኝን ነገር ሁሉ አፈረስኩት፣ በእኛ መካከል ያለውን ጥላቻ አፈረስ ነው። ይሄ አንዱ ነው። ሌላኛው
የትኛው ሳመሳሪያ መኖር አለበት? እዚህ ያለውን ስታስለቅቅ እዛ ያለውን እኮ ሰይጣን ይይዝብሃል። እዚህ ያለውን እኛ የመታን ስንሄድ መንደር ላይ እኮ ቢጠብቀሃል። እሱን እንዴት ነው የምታድነው? በወንጌል ነው የምታድነው። ኧረ አሜን በሉ እስኪ። በሰላም ስብከት ነው የምታድነው። በሰላም ቃል ነው የምታድነው። ከእግዚአብሔር ጋር ታረቅ እያልክ ነው። በደልና አመፅ አለብህ እያለ ወደ እግዚአብሔር ታረቅ እያለ ነው የምንሰብከው። ስለዚህ አንዱ መሳሪያችን የሰላም ቋንቋ፣ የሰላም ወንጌል ጫማ፣ የወንጌል ቃል ነው። ሰው ሁሉ በክርስቶስ መዳን አለበት። ጎረቤትህን ሩጠህ አድነው፣ ሰፈር ያለውን ሮጠህ አድነው፣ ዘመድ አዝማድህን ሮጠህ አድን፣ ክልልህንና ወገንህን ሮጠህ አድን። ኢየሱስ ጌታ ነው። አሜን። ማህበረሰብህን ቶሎ በወንጌል አድን። የሰላም መንገዱ ምንጩ አንድና አንድ ብቻ ነው። ልዩነትን የሚያፈርስ ክርስቶስ ብቻ ነው። አሜን። መከፋፈልን የሚያፈርስ ክርስቶስ ብቻ ነው። በክርስቶስ ኢየሱስ ውስጥ ሰው ካልሆነ በቀር የቁጣ ልጅ ነው። ቶሎ መዳን አለበት ማለት ነው። ስለዚህ ይሄ ነው እንግዲህ የአምባሳደርነታችን ድርሻ። የሰላም አምባሳደር የተባልነው እዚህ ላይ ነው። መጫማት አለብን። አንዱ የህይወታችን ማዕከል አድርገን መንቀሳቀስ ያለብን ከአፋችን ምን መሆን አለበት? የሰላም ወንጌል መነገር አለበት። አምባሳደር ማለት አገሩን ለመወከል በሌላ ሰው አገር የተላከ ወኪል ነው። ወኪል ነው፣ የተላከ ነው። የት ነው የሚኖረው? ሰው አገር ነው። የሚወክለው ምንድን ነው? የአገሩን ስርዓት ነው የሚወክለው። የአገሩን ኢንትረስት ነው የሚጠብቀው። ለአገሩ ጥቅም ብቻ ነው የሚኖረው። የራሱ ጥቅም አያስቀድምም። የሚያስቀድመው የአገሩን ምንድን ነው? ፍልስፍናውን፣ ፖሊሲዎቹን፣ እንቅስቃሴዎቹን ፕሮሞት ያደርጋል፣ ያራምዳል። አያችሁ፣ ያራምዳል። አምባሳደር ሁለተኛ ቆሮንቶስ ምዕራፍ 5 ላይ እኛ የክርስቶስ እንደራሴዎች ነን፣ አምባሳደሮች ነን ሲል ምን ማለቱ ነው? ተወክለን፣ ከእግዚአብሔር ተወክለን፣ በክርስቶስ ተወክለን የእግዚአብሔር መንግስት ወኪል ሆነን በዚህ በባዕድ ምድር ላይ ነን ያለነው ማለት ነው። አሜን። ስለዚህ አንድ ይህንን በአደራ የተቀበለ መልእክተኛ ለራሱ ጥቅም ሳይሆን ለመንግስቱ ጥቅም ነው የሚኖረው። እኛ እዚህ ቦታ ላይ የተቀመጥነው አሁን ከዚህ በምንወጣበት ጊዜ የክርስቶስ አምባሳደር ነኝ ካለ ወኪል ነኝ፣ እግዚአብሔር ወክሎኛል፣ ለዓላማ እዚህ ምድር ላይ አለሁኝ፣ የእግዚአብሔርን መንግስት አጀንዳ ብቻ እናገራለሁኝ። ከዚህ ውጭ ነገር አልናገርም። ስለ ምድራዊ ነገር አልናገርም። ስለ ስጋዊ ነገር አልናገርም። ስለሚያልፈው ዓለም አልናገርም። አፌም አስተሳሰቤም ፕሮሞት የማረገው የማራምደው የማስኬደው እለት እለት የምናገረው ከተወከልኩበት ከተሾምኩበት ከእግዚአብሔር መንግስት ብቻ ነው። አሜን። እስኪ እጆቻችን ከፍ እናድርግና አሁን ከልብ የሆነ ማለት ነው ምንድነው ፕሮሞት እያደረግን ያለ ነው? ምንድነው እያንቀሳቀስን ያለ ነው? ምንድነው የምናራምደው? አእምሯችን ውስጥ ምን ይመላለሳል? ለየትኛው ኢንትረስት ነው የምንኖረው? ለየትኛው መንግስት ነው እየኖርን ያለ ነው? በዚህ ምድራዊ ነገር ብንኖርም እግዚአብሔር ግን እኮ ወክሎን አስቀምጦናል። እግዚአብሔር እኮ ከላይ ወኪሎቼ ስለ እኔ የሚናገሩ እኔን የወከሉ ለራሳቸው ጥቅም የማይኖሩ ለእግዚአብሔር መንግስት ጥቅም ብቻ የሚኖሩ የሰላምን ወንጌል ተጫምተው ብዙዎችን የሚማርኩ እያለን ነው። ሃሌሉያ። እኔ በሉ እስኪ የክርስቶስ እንደራሴ ነኝ። እኔ በሉ እስኪ የክርስቶስ አምባሳደር ነኝ። መልእክት አለኝ በሉ እስኪ። መልእክት አለኝ። መልእክት ተሰጥቶኛል። መልእክቱን እበላዋለሁ። መልእክቱን እናገረዋለሁ። መልእክቱን አስፋፋለሁ። የክርስቶስ አምባሳደር ጥላቻን አያስፋፋም። የሚያስፋፋው ነገር አለ። አስፋፋ የተባለው ነገር አለ። በአደራ መልክ የተሰጠን አለ። አስፋፋልኝ፣ ይሄን አራምድልኝ፣ ይሄን በተለያየ መልኩ ብትፈልግ በትራክት ብትፈልግ በጥሩምባ ብትፈልግ በዝማሬ ብትፈልግ በስብከት ብትፈልግ በጀማ ብትፈልግ በማንኛውም መልኩ አስፋፉ የተባለ የእግዚአብሔር መንግስት ቃል የእግዚአብሔር መንግስት ወንጌል። ሃሌሉያ። ሰዎችን ምን እናደርጋለን የሚለው ሁለተኛ ቆሮንቶስ ምዕራፍ 5 ላይ ኑ ወደ እግዚአብሔር ቅረቡ፣
እሱ አቀረበንና በደሙ አቀረበ በሞቱ አቀረበንና ሰውን የሚያቀርብ ደግሞ ቃልን ሰጠን አሜን መልእክትን ሰጠን አደራ ሰጠን ስለዚህ ለዚህ ምን እናረጋለን አለ እንኖራለን አለ ኢየሱስ ጌታ ነው ገላትያ እንግዲህ እስኪ ወመጨረሻው ለምጣ ከሰዓት ያንጻር ገላትያ ምዕራፍ 5 ሰላም ደግሞ የተመሰለበት አለ ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ግን ፍቅር ደስታ ሰላም ትዕግስት ቸርነት በጎነት ታማኝነት ገርነት ራስን መግዛት ነው ይላልና ስለ ሰላም ስናስብ ግጭትን ያለ አመጽ መፍታት ስለሆነ እንዴት ይቻላል በጣም ከባድ ነው ብለን እንዳናስብ ሰላም ከራሱ ከክርስቶስ እንደመጣ የመንፈስ ቅዱስን ፍሬ እንደሆነ በዚህ በኩል ይነግረናል ምን ማለት ነው በቀላሉ ከመንፈስ ቅዱስ ጋር ሰው ህብረት ሲያደርግ የመንፈስ ቅዱስን ባህሪ እየተካፈልን እንመጣለን ስለዚህ እንደዚህ ይላል ቁጥር 22 ላይ የመንፈስ ፍሬ ግን ምንድነው ይላል ሰላም ነው በንጽጽር ደግሞ የስጋ ስራ የስጋ መገለጫ ይለዋል አንደኛ ከእግዚአብሔር ጋር ነው የሚጣላው ጣዖት ያመለከ ከእግዚአብሔር ይርቃል ሟርት ያሟረተ ከጎኑ ጋራ ይጣላል ጥላቻ አለው ጠብ አለው ቅናት አለው ራስ ወዳድነት አለው መለያየት አለው አድመኝነት አለው የስጋ ስራ የመጀመሪያ ከእግዚአብሔር ጋር ነው ወደ ላይ ያጣራናል ቨርቲካሊ ከዛ በኋላ እንደገና ምን ያደርገናል ከጎናችን ጋር ያጣለናል የመንፈስ ቅዱስ ፍሬ ግን ከመንፈስ ቅዱስ ጋር አብረን ህብረት ስናረጋን የመንፈስ ቅዱስ ህይወት መገለጫው ከሱ ጋር ባደርን ቁጥር በዋልን ቁጥር በከረምን ቁጥር በከተምን ቁጥር በርሱ ውስጥ በኖርን ቁጥር የሱን ባህሪ ሪፍሌክት ያደርገን ኤክስፕረስ ያደርገን እንመጣለን ያ ደግሞ አንዱ ምንድነው ሰላም ነው የሚለው ሃሌሉያ አሜን እስኪ ሰላምን በሉስኪ ተቀብያለሁ አረ ተቀብያለሁ ሃሌሉያ እስኪ አሁን ደግሞ ወደ ተግባራዊ ህይወታችን ብንመጣ ይህ ሰላም አሁን በጀነራል ከመጽሐፍ ቅዱሱ አኳያ ተመልክተናል ምራፍ 6 ላይ ኤፌሶን ምራፍ 6 ላይ እንግዲህ አንዋናሩ ይሄ ሰላም በየት በየት መልኩ ይገለጥ የሚለውን ምራፍ 6ን ሙሉ سنመለከት ከቁጥር 1 ላይ ጀምሮ እስከ ቁጥር 4 ድረስ በአባትና በልጅ መካከል ያለውን relationship ግንኙነት ነው የሚነግረን አባት ሳቀው ልጅን ያስመረራል ልጅ ደግሞ አለመታዘዝ አለበት ይሄ ራሱ በመካከላቸው በአባትና በልጅ ያለው relationship ሰላም ያስፈልጋል አያችሁ ሰላም ያስፈልጋል አባት ልጁን ማማረር የለበትም ልጆች ደግሞ የመገዛትን መንፈስ መቀበል አለባቸው ነው የሚለው እዚህ ስፍራ ላይ ይሄንን የሚሰራው ዋናው ምንድነው ይላል ሰላም ነው ከዛ በኋላ ወረድና ቁጥር 5 ላይ ደግሞ በዛ ዘመን ባሮችና ጌቶች ስለነበሩ በባሪያና በጌታ መካከል ደግሞ እንደዚሁ ምን አለ ምሳሌ ተቀምጦልናል በአሁኑ ዘመን ደግሞ በሰራተኛና ባሰሪ መካከል ያለ አለመግባባት መስራት አለመቻል መናናቅ ሊሆን ይችላል ክፋት ሊሆን ይችላል ባሪያዎች ወይም ደግሞ አሁን በአሁኑ ዘመን ደግሞ ሰራተኞች በዛ ዘመን የነበሩት ባሪያዎች ለታይታ ነበር የሚሰሩት እንገረፋለን ብለው ነበር የሚሰሩት ደሞዛችን እነሱ ጋር ነው ብለው ነው የሚያስቡት እነዚህኛዎቹ ጌቶች ደግሞ እንደቃነ የሚመለከቷቸው በአሁኑ ዘመን ደግሞ እይታውም ሁሉ ነገሩ የተለየ ነው ባሰሪና በሰራተኛ መካከል ግን አሰሪው ጋራ ደሞዝ አለ ሰራተኛው ጋራ ምን አለ ሙያ አለ ጉልበት አለ ሁለቱ ገንዘብና ጉልበት እንዴት በአንድ ላይ ተጣጥመው ይስሩ ነው መሃሉ ምንድነው አክብሮት ነው መሃሉ ምንድነው እግዚአብሔርን መፍራት ነው መሃሉ ምንድነው እግዚአብሔርን ማየት ነው ሃሌሉያ ሁለቱን ወገኖች ስትመለከቱ ልጅና አባት አባት በኃይል ይበልጣል አባት በጉልበት ይበልጣል አባት ልጅን የሚያኖር ነው እኔ ነው ማኖርህ እኔ ነው ማበላህ ከኔ ውጪ ምንም ልታረጋ አትችልም የሚል ሙሉ ስልጣን አለው ልጅ ደግሞ ማመጽ የሚችለው ባለመታዘዝ ነው ሁለቱም ግን ሁለቱንም የሚገዛ ማን ነው ከላይ የሚያይ ማን አለ እግዚአብሔር አለ አሜን ስለዚህ ሁለት በጎንዮሽ መካከል በቤት ውስጥ ያለውን አለመግባባት ሰላም የሚሰራው ሁለቱንም ወደ እግዚአብሔር ያቀርባቸዋል
ሁለቱም እግዚአብሔር እንዲፈሩ ያደርጋቸዋል። ፈሪሃ እግዚአብሔር እንዲኖራቸው ያደርጋል ማለት ነው። ወደ ሰሪና ወደ አሰሪ ደግሞ ስንመለከት ሰራተኛ አልምጥ እግዚአብሔርን የሚፈራ ከሆነ አለምጥ እግዚአብሔርን የሚፈራ ከሆነ ለሰው ለታይታ ይሰራው እግዚአብሔርን የሚፈራ ከሆነ የአለቃው ንብረት አይወድምም። ለልማት ይሰራል፣ ለኢኮኖሚ ይሰራል፣ ለለውጥ ይሰራል፣ ሰውየው እንዲሻሻል ይሰራል። ለይሄን ሁሉ ሲያደርግ ግን ምናልባት በደል ይደርስበት ይችላል። ምናልባት የሚመጥነውን ደሞዝ ላይቀበል ይችላል። ሁልጊዜ ግን አይኑ ማ ጋር ነው? እግዚአብሔር ጋር ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ሁለቱን አንድ የሚያደርገው አሁን ምንድነው? ፈሪሃ እግዚአብሔር ነው። እግዚአብሔር አለ፣ እግዚአብሔር ያያል፣ እግዚአብሔር ይዳኛል። ኢየሱስ ጌታ ነው። ሮሜ ምዕራፍ 5 ቁጥር 1 ሰላም የጽድቅ ውጤት እንደሆነ ይናገራል። በተለያዩ ደግሞ የሐዋርያት መልእክቶች ውስጥ ሰላምታቸው ራሱ የእግዚአብሔር ሰላም ከእናንተ ጋር ይሁን ይላል። የሰላምታቸው መጀመሪያ ራሱ የእግዚአብሔር ሰላም፣ የክርስቶስ ሰላም ከእናንተ ጋር ይሁን ይላል። በዕብራይስጥ ሰላም ወይም ደግሞ ሻሎም ማለት ምንድነው? ሙላት ይሁንልህ፣ ሙሉ ጤና ይሁንልህ፣ መከናወን ይሁንልህ፣ ስኬት ይሁንልህ፣ ብልጽግና ይሁንልህ፣ ፉልፊልመንት ይሁንልህ፣ ቶታሊቲ ይሁንልህ፣ በቃ ነገር ሁሉ ፍጹም ይከናወንልህ፣ የምትከናወን ይሁንልህ ማለት ነው። ሻሎም አሜን። ሻሎም አረ ሻሎም ሻሎም። ጤና ይሁንላችሁ ማለት ነው። ስኬት ይሁንላችሁ ማለት ነው። መከናወን ይሁንላችሁ ማለት ነው። ብልጽግና ይሁንላችሁ፣ ሙላት ይሁንላችሁ፣ ነገር አይጉደልባችሁ ማለት ነው። የእግዚአብሔር ሰላም ይህን አይነት ትርጉም አለው። መጨረሻ ላይ ግን ወደ ተልኳችን እንድመጣ ፈልጋለሁ። በዚህ አበቃለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ወደ ተነሳንበት ዓላማ መምጣት ስለምፈልግ ዓላማችን እንግዲህ ሰላምን ከተቀበልን፣ አስተሳሰባችንን በዚህ ቃል ከቀየርን ለተልኮ ተጠርተናልና ተልኳችን ምን ይመስላል የሚለውን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ እንደዚህ ይላል። ስለዚህ ከአሁን ጀምሮ ማንንም በውጫዊ ነገር አንመዝንም። አያችሁ፣ ሚዛን ተቀይሯል። በሉ እስኪ ሚዛን ተቀይሯል። መለኪያ ተቀይሯል። መለኪያው ክርስቶስ ሆኗል። መለኪያው አንድ ተስፋ ሆኗል። መለኪያው አንድ አባት ሆኗል። ስለዚህ ሚዛን ተቀይሯል። በውጫዊ ነገር በትምህርት ክህሎት፣ ማህበራዊ በሰጠን ደረጃ፣ በኢኮኖሚ፣ በዘር፣ በቋንቋ፣ በእንደዚህ አይነት ነገር ሚዛን አይደለም። አሁን በእግዚአብሔር እይታ ሚዛኑ ክርስቶስ ነው። አሜን። ሰው ውጫዊ ሚዛን ሳይሆን ውስጣዊ ሚዛን አለን። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር። ከእንግዲህ ግን እንደዚህ አናደርግም። ስለዚህ ይላል። አያችሁ፣ ዜርፎር ማንም ይላል በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ልድገመው። ማንም የሚለው ማንን ነው? አሕዛብንም አይሁድንም፣ ማንም ሴትንም ወንድንም፣ ማንም ጨዋንም ባሪያንም፣ ማንም ሰው የተባለው ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል። የሚገርመው የምንመካበት በተፈጥሮ በውልደት የተሰጠን ማህበራዊ ክህሎቶቻችን የምንመካባቸው፣ አቤት እኔ እኮ ከዚህ ዘር ተወልጄ፣ አቤት የሚገርም ፕሪቪሌጅ አለ የምንለው ከሆነ እንኳን ምን አለ በክርስቶስ ውጭ አሮጌ ነው፣ በቃ አልፏል፣ ያለፈበት ጉዳይ ነው፣ ሚዛኑ ተቀይሯል። አይሰራም ሚዛኑ ነው የሚለን። የቀደመው ነገር አልፏል፣ እነሆ ሁሉም አዲስ ነው። አሜን። ይህ ሁሉ ከእግዚአብሔር ነው። አዲስ የሆነው በእግዚአብሔር አማካኝነት ነው። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበር። አያችሁ፣ የእርቅ መሰረቱ በደል አለመቆጣጠር ነው። ሃሌሉያ። በደል አይቆጠርም። እርቅን የሰጠን እኮ በደል ስላልቆጠረ ነው። በደላችንን እኛ ላይ ያለው ክርስቶስ ላይ ስላስቀመጠ አልቆጠረም። ነገር ግን እርቅ ምን አመጣልን? እርቅን በምን አገኘ ነው? የተቆረሰ አካል አለ፣ የተቆረሰልን
አያችሁ ተቆረሰ ተሰጠን ህይወት ተቆረሰ ተሰጠን የተቆረሰ ህይወት ተሰጠን ከተቆረሰ ህይወት ጋር ደግሞ በተጓዳኝ ቃሉ ተሰጠን የምን ቃል የማስታረቅ አገልግሎት ሰጠን እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበር ለኛም ደግሞ የማስታረቅ ቃል ሰጠን ስለዚህ እኛ የክርስቶስ እንደራሴዎች ነን እግዚአብሔር በእኛ አማካኝነት ጥሪውን ያቀርባል እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናቸዋለን ይላል ሃሌሉያ አሜን ስለዚህ እኛ ምን ተሰጥቶናል የማስታረቅ ቃል ተሰጥቶናል ይህ ቃል እንዲሁ አልመጣም በብዙ ዋጋ ነው የመጣው አካል ተቆርሶ ነው የመጣው አብ አንድያ ልጁን ሰጥቶ ነው ተላከ ይሰጠን ስለዚህ እኛ ላይ ያለው ትልቅ ሸክምና አደረ አለ የማስታረቅ ሰውን ሁሉ ከእግዚአብሔር ጋር እናስታርቃለን አሜን ወደ ላይ ቨርቲካል ከእግዚአብሔር ጋር እናስታርቃለን ያ ደግሞ ቃል የማስታረቅ አጠገባ ካላችን ያለው ከኛ ጋር እናስታርቃለን እርስ በርስ ማህበረሰቡን ምን እናረጋል እናስታርቃለን ይህ አደረ ተሰጥቶናል ከዚህ ውጪ ኑሮ የለንም ከዚህ ውጪ ህይወት የለንም የሰላም አምባሳደሮች ነን አሜን በሉስኪ አረ አሜን በሉስኪ የእርቅ በሉስኪ አምባሳደር ነኝ አምባሳደር ነኝ የሰላም በሉስኪ አምባሳደር ነኝ እኔ ውስጥ በሉስኪ የሰላም ቃል አለ የሰላም ቃል አለ በውድ የተቀበልኩት በዋጋ የተቀበልኩት በአደራ የተቀበልኩት አደራ የተባልኩበት የተላኩበት የዚህ ምድር ዓላማዬ የማስታረቅ አገልግሎት ነው በቤተ ክርስቲያን ውስጥ ያለ በማህበረሰብ ውስጥ ያለ በወንድሜ ጀርባ የምትሰራ ወንድሜ አይደለም አንተ ነህ ክፉ አንተ ነህ ዲያብሎስ በአየር ላይ የምትወጥን ክፉ መንፈስ ክፉ መንፈስ ምቀኛ መንፈስ ጥላቻን የምትዘራ አለመስማማትን የምትዘራ ክፉ መልክን ገጽታ የምትሰጥ ማካን በቃላት እንድጎዳ መታረገኝ አፈረስኩት አሁን በኢየሱስ ስም አፈረስኩት በኢየሱስ ስም ሐሳብህን አፈረስኩት ውጣ ከዘር ማንዘሬ የሚያባላ መንፈስ የሚያጣላ መንፈስ የሚያጨቃጭቅ መንፈስ ክፉ እንድትሆን የሚያደርግ ከሐሳቤ ላይ ሂድ ከመንገዴ ላይ ውጣ ከስሜቴ ላይ ውጣ ውጣ ያላችሁ ጸልዩ ውጣ በኢየሱስ ስም ልቀቅ አእምሮዬ ልቀቅ አትከራየውም ውጣ ክፋትህን ይዘህ ውጣ አመፅህን ይዘህ ውጣ ጥላቻህን ይዘህ ውጣ መበታተህን ይዘህ ውጣ በኢየሱስም አትከራይም በኢየሱስም እኔን አትከራይም በኢየሱስም እኔን አትይዘኝም በኢየሱስም አትይዘኝም በኢየሱስም ኢየሱስ ጌታ ነው ሰይጣን እኛ ጋር መግባት ስለማይችል ህይወታችንን ማያዝ ስለማይችል ሐሳብ ነው የሚሰጠን ሐሳብ የተቀነባበረ ሐሳብ በቃ የተቀነባበረ ክፉ ሐሳብ እና ለተወሰነ ሰከንድ ይመጣል ይቀመጥብናል እንድናስፈጽመው ይፈልጋል እንድንተከብረው ይፈልጋል እግዚአብሔር ይገስጸው አልቀበልም በእና አባራሁ አልቀበልም አትከራየኝም አትቀመጥብኝም እኔ የሰላም አምባሳደር ነኝ ለቤቴ ለስራዬ ለአለቃዬ ለአሰሪዬ ለቀበሌ ለክፍለ ከተማዬ ለክልሌ ልቀቅ በኢየሱስም ልቀቅ በኢየሱስም አላራምድም ክፉ ሐሳብ አላራምድም የሚላይ ሐሳብ አላራምድም በኳየር ውስጥ ያለ በመስተንግዶ ውስጥ ያለ በአገልግሎት ክፍል ውስጥ ያለ በአጥቢያ ቤተክርስቲያን ያለ በክልል ያለ በሰፈር ያለ በከተማ ያለ ውጣ እያላችሁ ጸልዩ ውጣ በኢየሱስ ውጣ በጌታ በኢየሱስ ኢየሱስ ጌታ ነው ሃሌሉያ ሰይጣን ተመቷል ሰይጣን ተመቷል ሰይጣን ተመቷል ሰይጣን ተዋርዷል አሁን ደግሞ ይወላችሁ አከበቢያችሁ ሰፈራችሁ መንደራችሁ ክልላችሁ ትይዙና የሰላም ወንጌል ተጫወቱ ስለሚል አሁን ለወንጌል መሰረጋት እንጀምራለን ኧረ አሜን በሉስ ሰይጣን ነገ መሳሪያ አድርጎ እንዳያስነሳቸው ሰይጣን ነገ ማቀባበያ እንዳያረጋቸው ጎረቤቶቻችሁ አሁን በወንጌል ለማዳን ወገኖች እጆቻችሁ ወደዛ ተዘረጋላችሁ አይናቸውን ያሳወረ ክፉ መንፈስ ወንጌልን እንዳይሰሙ ያደረገ ክፉ መንፈስ ልቀቅ እያላችሁ ልቀቅ በኢየሱስ የሃይማኖት መንፈስ ሊሆን ይችላል የሃይማኖት መንፈስ የክፋት ኃይላት አካባቢውን የተቆጣጠረ በኢየሱስም የምሁር መንፈስ ሊሆን ይችላል እግዚአብሔር የለም የሚል መንፈስ ሊሆን ይችላል አለማዊነት ሊሆን ይችላል ሱስ ሊሆን ይችላል አጋንንታዊ ቀንበር ሊሆን ይችላል
አካባቢያችሁን የገዛው ምንድን ነው? ምንድን ነው ሰሜኑን የገዛው? ምንድን ነው ምስራቁን የገዛው? ምንድን ነው ምዕራቡን የገዛው? ምንድን ነው መሀሉን የገዛው? ምንድን ነው ደቡቡን የገዛው? አካባቢ ላይ የሚሰራው ክፉ ምንድን ነው? ምንድን ነው ሰዎችን ጠፍሮ የያዘው? ምንድን ነው ወደ ጌታ መንግስት እንዳይመጡ ያደረገው? ምቱት ወገኖቼ፣ ይሰበር በኢየሱስ ስም። የሃይማኖት ቀንበር ይሰበር፣ የሃይማኖት ጭንብል ይሰበር፣ አይኖቻቸው ይከፈት በኢየሱስ ስም። በጌታ በኢየሱስ ስም ልቀቅ እያላችሁ ጸልዩ። ልቀቅ በኢየሱስ ስም። ማረኳቸው፣ ዘመዶችን ማረኩ፣ ጎረቤቶችን ማረኩ፣ የስራ ባልደረቦችን ማረኩ። ወንጌል እንዲሰሙ መላእክቶች ይሰማሩ፣ መላእክቶች ይሰማሩ፣ መላእክቶችን አሰማሩ በኢየሱስ ስም። በምድራችን ከጫፍ እስከ ጫፍ ወንጌል እንዲሰማ ማራባ ጋላባስ ያካናማንታ እፈጥናለሁ እያላችሁ እፈጥናለሁ በሉ እስኪ፣ እፈጥናለሁ በሉ እስኪ፣ እፈጥናለሁ በሉ እስኪ። አሁን ይሆናችሁ የፍጥነት መንፈስ ይገባብናል፣ የኃይል መንፈስ ይገባብናል፣ የስብከት መንፈስ ይገባብናል፣ ወንጌል የመናገር መንፈስ ይገባብናል። ገባብኝ በሉ እስኪ፣ ገባብኝ በሉ እስኪ፣ ኧረ ገባብኝ በሉ እስኪ። የወንጌል መንፈስ ገባብኝ፣ የሰላም መንፈስ ገባብኝ። ነገር ጉልበት አገኘ ሆይ አገኘሁ በኢየሱስም ገባብኝ። ከዚህ እንደወጣሁ እናገራለሁ፣ ከዚህ እንደወጣሁ መሰክራለሁ፣ ከዚህ እንደወጣሁ አውጃለሁ፣ ከዚህ እንደወጣሁ የእግዚአብሔር መንግሥት አሰፋለሁ፣ ከዚህ እንደወጣሁ አውጃለሁ፣ ከዚህ እንደወጣሁ ወንጌል ሰብካለሁ። ክብር ለጌታ ለኢየሱስ ክርስቶስ ስጡ። ሃሌሉያ። ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በአገራችን የምስራቹን ዘምሮ። ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በአገራችን የምስራቹን ዘምሮ። ሰላም ይሁን ለምድራችን፣ ሰላም ይሁን ለአገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለአገራችን፣ ሰላም ሰላም ሰላም። ዘንበል ይበለ ምድራችን የጦርነት ዘመን አልፎ በሳቅ ተካ ለቅሷችን። ወደ አምላክ እጆች ይነሱ። ዘንበል ይበለ ምድራችን የጦርነት ዘመን አልፎ በሳቅ ተካ ለቅሷችን። ሰላም ይሁን ለምድራችን፣ ሰላም ይሁን ለአገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለአገራችን፣ ሰላም ሰላም ሰላም። ሞቶልናል አባታችን ኢየሱስ ነው። በዘር በብሔር ላንጋድ ደማችን ሰማያዊ ነው። በመስቀል ላይ ሞቶልናል አባታችን ኢየሱስ ነው። በዘር በብሔር ላንጋድ ደማችን ሰማያዊ ነው። ሰላም ይሁን ለምድራችን። እግዚአብሔር የተመሰገነ ይሁን እንጂ በጣም ደስ የሚል እግዚአብሔር መንፈስ፣ እግዚአብሔር ህልውና ያለበት ሰዓት ላይ ነን ያለ ነው። እያንዳንዱ ሰው በግሉ ትውልዱን ይዞ አገሩን ይዞ ክልሉን ይዞ ወገኑን ይዞ ከአራት ትውልድ ወደ ላይ ያለውን የሚያውቀውንም የማያውቀውንም በደል ሁሉ ይዞ የምድራችንን ኃጢአትና በደል ይዞ ንስሐ እየገባ ይገኛል። አንዱ አንዱን እግሩን እያጠበ ዝቅታውን ንስሐውን እያሳየ በትህትና መንፈስ በተዋረደ መንፈስ ወንድሙን እህቱን እግር እያጠበ የምድራቸውን በደል ተሸክመው በንስሐ መንፈስ በእግዚአብሔር ፊት እየታየን እንገኛለን። ሃሌሉያ። እግዚአብሔር ደግሞ ይህንን መንፈስና ይህንን ደግሞ ልብን ስለሰጠን ጌታን እጅግ አድርገን እናመሰግናለን። ልዩ የፍቅር መንፈስ ፈሷል። ልዩ የትህትና መንፈስ ፈሷል። ልዩ በቃ ራስን የማዋረድ መንፈስ እግዚአብሔር ሰጥቶናልና ምድራችንን እንደሚፈውስ በጌታ ደግሞ እንታመናለን። ይቅርታችንን ደግሞ እግዚአብሔር እንደሚቀበለን እናምናለን። የማናቀው በደል ካለ ደግሞ እግዚአብሔር ይቅር እንደሚለን እናምናለን። የተሰወረ በደል ካለ ደግሞ እግዚአብሔር ይቅር እንደሚለን እናምናለን። እና ይህ ሰዓት በጣም ልዩ ሰዓት ነው፣ ልዩ ሰዓት ነው። በእግዚአብሔር እንሰማለን ያለበት ሰዓት ነው እና እጅግ በጣም ደስ ብሎናል። ልዩ መንፈስ አለ። በይቅርታና በንስሐ ውስጥ ልዩ ፍቅር አለ፣ ልዩ መተሳሰብ አለ፣ ልዩ ውህደት አለ፣ ልዩ አንድነት አለ እና እናንተም ደግሞ ባላችሁበት ስፍራ ከምናውቀው ከማናውቀው የበደልነው ካለ የተበደልንም ካለ በንስሐ ይቅር በማለት ደግሞ በደላችንን ይቅር
እንዲለን ጌታ ኢየሱስን በደሙ እየተማጸነን የበደለው ሰው ካለ ደግሞ ሄደን ምዛዜ ያደረገን እንደዚሁ አንድነታችንና ፍቅራችንን እንድናጠናክር ጥሪ እናቀርባለን። ሻሎም። እሺ እህታችን ስምሽን ከየት እንደመጣሽና በፕሮግራሙ የነበረው በቆይታ ምን አገኘሽ ምን ተሰማሽ? እሺ ስሜን አርዶስ አስማሞ ባላለው ከይርጋለም ቃልዮት ቤተክርስቲያን ነው የመጣሁት። በነበረኝ ቆይታ በጣም ደስተኛ ነበርኩኝ። በሩቅ የምናያቸውን ወይም ደግሞ በስም የምናቃቸውን ወገኖቻችንን እዚሁ በአካል በህብረት ስላገኘዋቸው በጣም ደስ ብሎኛል። እናም ደግሞ በርቀት የምናቃቸውን ስሜቶቻችንን እንዲሁ በጋራ ስንሆን ወይም ደግሞ ህብረት ምን አይነት አቅም እንዳለው ወይም ደግሞ ምን ያህል ፓወርፉል እንደሆነ አውቄበታለሁና በጣም ደስ ብሎኛል። እናም ደግሞ ይህንን ፕሮግራም ያዘጋጁትን እግዚአብሔር ይባርካችሁ ለማለት ፈልጋለሁ። እግዚአብሔር ምድራችንን አገራችንን ሁላችንንም ይጣብቃትላለሁ። አመሰግናለሁ። አሁን ደግሞ እዚህ ጋር የምናገኛቸው እግሮቻቸውን የታጠቡ ሁለት ወገኖች አሉ። ከየት ነበር አባት? እኔ ከወሎ ከወሎ ራያና ቆቦ አማራ ራያና ቆቦ አማራ። እግሮትን ያጠበው ደግሞ ወንድማችን ከየት ነው? እኔ ያው ትውልድ አድዋ ነኝ። ውቅሮ አድዋ ውቅሮ ነው። ስለዚህ አንተ ነህ እሳቸውን እግር ያጠብከው። እግዚአብሔር ይመስገን። እንግዲህ ይሄ መቀባበል ይሄ ትህትና አሁን በትውልዶቻችሁ በዘሮቻችሁ ይቀጥል ብለን እንባርካችኋለን። ጌታ አብዝቶ ይባርካችሁ። እዚህ ወንድማችን አለ ከትግራይ አድዋ። እንደገና ደግሞ የሚያጥበው ወንድማችን ከደሴ ወሎ ከደሴ ከወሎ የመጣ ወንድማችን ከትግራይ የመጣውን ወንድማችንን እያጠበው ነው። በዚህ ውስጥ እናምናለን። በትውልድ የተደረጉ በደሎች ሁሉ ዛሬ ምህረትና ይቅርታ ይሆንለታል። ክብር ሁሉ ለኢየሱስ። ጌታ ይባርካችሁ። ተባረኩ። እንግዲህ ተመልካቾቻችን፣ እዚህም ደግሞ ከሲዳማ ያለችው እህታችን ከሐረር የመጣችው እህታችንን እያጠበች ነው የሚገኘው። ከቦረና የመጣችው ደግሞ ከድሬዳዋ የመጣችው እህታችንን እያጠቡ ነው የሚገኙትና በጣም ደስ የሚል መንፈስ፣ ደስ የሚል መቀባበል የምድራችንን የንስሐ ፍሬ እያደረግን ያለ ነው። በዚህ መንፈስ አሁንም ህዝባችን ቢቀጥል የምድራችን ፈውስ፣ የምድራችን ስኬት፣ የምድራችን ልማት ይፈጥናል ብለን እናምናለን። ይህንን ነው እየተደረገ ያለው። ክብር ለኢየሱስ ይሁን። እንግዲህ ተመልካቾቻችን አሁንም የምንገኘው በዚህ በይርጋለም ቃለሕይወት ቤተ ክርስቲያን ነው። እዚህ የእርቅ አምባሳደሮች በሚል አንድ ቤተሰብ፣ አንድ ወገን፣ አንድ ህዝብ በሚል የተዘጋጀ ጉባኤ ነው። እዚህ አጠገቤ እንግዶች አሉ። ከየት እንደመጡ ስማቸውን ያስተዋውቁናል። ማን ልበል? ፊሊጶስ እባላለሁ። ከኤርትራ ምድር ነኝ። ከኤርትራ ነው የመጣኸው አንተ? አሁን በካምፕ ነው ያለሁት። ኦኬ። የኤርትራ ወክዬ ነው የመጣሁት። ኤርትራ ወክለህ ነው የመጣኸው? እሺ። ወንድማችንስ? አማን ሳለ እባላለሁ። ከጎንደር ነው የመጣው። ከኔ ጋር አብረው 6 ሰዎች መጥተዋል። ከጎንደርና ከአካባቢው ማለት ነው። እኔ ከጎንደር ከተማ፣ ሌሎችም አሉ። ከማክሰኝት፣ ከአዘዞና ከጭልጋ አብረውኝ እንዲሁ መጥተዋል። አሁን በይርጋለም እንገኛለን ማለት ነው። እሺ። አፖስት እውነቱ ተላከ እባላለሁ። ከባህር ዳር ከተማ ነው የመጣሁትኝ። በጣም ነው የምናመሰግነው። እስቲ በነበረን የሁለት ቀን ቆይታ እንግዲህ ከሰዓት ነው የምናጠናቅቀው፣ ውስጣችሁ የቀረላችሁን ነገር አጭር እስቲ ንገሩ። እኔ ውስጥ የቀረልኝ ነገር በእኛ አካባቢ እንደሚታወቀው ጎንደር አካባቢ ብዙ ግጭቶችም አንዳንድ አይጠፉም፣ ግን ከዚህ በኋላ ከተመለስን በኋላ መስራት እንዳለብን እንደገና የእርቅ አምባሳደሮችንን መገለጥ እንዳለብን እሱን ተረድቻለሁኝ። እግዚአብሔር ይህን በልብ ያስቀምጧል። ሁላችንም እንደምናውቀው በኢትዮጵያ ላይ ያለውን ችግር እናውቃለን። ለዚህ ደግሞ ይህንን ፕሮግራም አዘጋጅታችሁ ይህንን ነገር በማድረጋችሁ ትልቅ ነገር ነው። ምክንያቱም ከኢትዮጵያ ከዳር እስከ ዳር ሲመጣ አገልጋዮች ነው ያሉት። እነዚህ አገልጋዮች ደግሞ ሂደው ሚሽን አላቸው፣ የሚሰሩት ስራ አለ እና ይሄ ትልቅ ማነቃቂያ ነው፣ ትልቅ አንድነት ነው። ብዙ ጠቃሚ ነገሮች በተለይ ያገለገሉ ወገኖቻችን አጭርና መቆየት የሚችል ቃል ነው ያገለገሉን። በጣም ደስ የሚል ግሩም የሆነ ድንቅ የሆነ ጊዜ ነበረን። በጣም ደስ እሺ። ከኤርትራ ወንድማችን እኔ የምለው በቃ ከአንድ ወዳጄ ጋር ነው አገልጋይ የመጣሁት። ሁለታችን የመጣ ነው። በጣም ደስ ብሎናል። ኤርትራን ወክላችሁ የመጣችሁ ሁለትራ ወክለን የመጣ ነው። ከካምፕ ነው የመጣ ነው። አሁን እኛ ተዘግቶ ስላለው ሁለት ነው መተን ያለ ነው። ግን በዚህ በጣም ተደስተናል። በአምልኮ ይሁን በትምህርቱ ይሁን በአንድ ሆነ እንድማ እናገለግላለን። ኢትዮጵያ ይባርክ፣ ኤርትራም ይባርክ። ሻሎም። አሜን። የታለ ድንጀባ ድንገላታ
ሻሎም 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 እንግዲህ የአገር አቀፍ የእርቅ ፕሮግራሙ የእርቅ አምባሳደሮች በሚል ደግሞ ንዑስ ርዕስ የነበረን የሁለት ቀን ፕሮግራሞች በድል ተጠናቀዋል እና ከሁሉም ክልሎች ከኢትዮጵያ ካልመጡበት ስፍራ የለም ከሰሜኑም ከደቡብም ከምስራቅ ከመካከለኛውም ከሁሉም ስፍራ የመጡ የቤተ ክርስቲያን መሪዎች አገልጋዮች ሐዋርያት ነቢያት ወንጌላውያን አስተማሪዎች እንዲሁም ደግሞ መጋቢዎች ያሉበትን የቤተ ክርስቲያን መሪዎችን በጣም ድንቅ የሆነ የአገልግሎት የጸጋን የመከፋፈል ይሄንን እርቅና ይሄንን ሰላም ይሄንን ደግሞ አጠቃላይ የሰላሙን ወንጌል የእርቁንና የፍቅሩን ወንጌል ይዘን ወደየ መጣንበት ቦታ ላይ መሄድ እንዳለብንና ህዝቡን በዚህ ማስተማር እንዳለብን ታጥቀናል። አገራዊ ጸሎቶች ተከናውነዋል። እንደገና ደግሞ በተለያየ ርዕስ ላይ እንደዚሁ ስልጠና ተሰጥቷል። በአመራር ጉዳይ ላይ የምሳሌያዊ አመራር ተሰጥቷል። እንደገናም ደግሞ በፍቅር ጉዳይ ላይ በይቅርታ ጉዳይ ላይ የፍቅርና የይቅርታ አምባሳደር ምን መሆን እንዳለበት እንዲሁም ደግሞ የሰላም አምባሳደር ምን መሆን እንዳለበት ተመልክተናል። የኑዛዜ ደግሞ እየተናዘዙ ራሳቸውን ዝቅ አድርገው በግልጽ በሆነ ይቅርታ እየተጠያየቀ ያለውን አምባሳደራዊ ስርዓት ምን ይመስላል የሚለውን በሰፊው ተመልክተናል። እግዚአብሔር መልካም ጊዜ ሰጥቶናል። እንግዲህ በአገራዊው ያለው የእርቅና የይቅርታ እንዲሁም የፍቅር የሰላም አብሮ የመኖር ግንኙነት ላይ ቤተክርስቲያን ያላትን ድርሻ አይተናል። ቤተክርስቲያን ያላት ድርሻ እውነተኛው ሰላም ወጥቶ ተግባራዊ የሚሆነው ከቤተክርስቲያን በወንጌል የሚወጣው ሰላም ነው ብለን ደምድመናል። ስለዚህ ይሄንን የሰላም መልእክተኛ የፍቅርና የይቅርታ መልእክተኛ የእርስ በርስ የመዋደድን መልእክት ደግሞ ይዘው የሚሄዱ አገልጋዮች በእነዚህ በሁለት ቀን ውስጥ በጸሎት በምልጃ በመስጋና እንዲሁም በእግዚአብሔር ቃል ስልጣና አከናውነናል። እግዚአብሔር መልካም ነገር አድርጎልናል። ከዚህ በፊትም ሌላ አድርገናል። እንግዲህ የራሳችንን ድርሻ እየተወጣን ነው። እያንዳንዱ ያለበትን አሁን አገሪቷ ያለችበትን ሁኔታ ቤተክርስቲያን እያንዳንዱ ቤተክርስቲያን እያንዳንዱ አገልጋይ እያንዳንዱ ህዝብ የራሱ አስተዋጽኦ አለው። በአሁንም በደረስንበት ክፉ እና ደስ በማይል ሁኔታ እንዲሁም ደግሞ ደስ በሚለውና በጣም ተሐድሶ በማምጣት ልማት በጣም አገራዊ እድገት በሚያመጣውና እንዲሁም የወንጌልን አቅጣጫ በሚያሰፋው ሁኔታ ደግሞ እያንዳንዱ ሰው ድርሻ አለው። ስለዚህ በሁለቱም በኩል ላይ ድርሻ ስላልን ድርሻችንን እንወጣ። ኢየሱስ ክርስቶስ ጌታ ነው። አሁንም እያንዳንዳችሁ ባላችሁበት ስፍራ ላይ የፍቅር የይቅርታ የሰላም ኦ ሃሌሉያ የወንጌል ዜና የምስራች ዜና መልእክት አድራሽ ሆነን የምድራችንን አሁን ያለችበትን ሁኔታ እንቀይር። ኢትዮጵያ ትልቅ ተስፋ አላት። ኢትዮጵያ ለአፍሪካ የወንጌልን መልእክት የሰላሙን ወንጌል መልእክት ይዛ የምትሄድ የእግዚአብሔር አጀንዳ የተሰጣት እንደገና ደግሞ ወረፋው የደረሳት አካል ናት። በዚህ ውስጥ አሻራችንን እናስቀምጥ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው እና ይሄንን እንድታደርጉ አነሳሳችኋለሁ። በሚቀጥለው ደግሞ እንዲሁ እኛ እንዲሁ ያዝነው አለ ወደ 700 አሁን ባለፈው ወደ 100
እስከ 150 አደረገን ነበር። በሁለተኛው ዙር ላይ ያደረግነው አሁን 250 ነበር። አሁን ወደም ወደ 700 በከ80ው ቢሄር በረሰቦች የተወጣጡ አገልጋይ መሪዎች አሁንም የሚመጡበትን ፕሮግራም እናዘጋጃለን። ስለዚህ ሁላችሁም ባላችሁበት ስፍራ ላይ ድርሻችሁን ታሪካዊ የወንጌል አሻራችሁን አስቀምጡ። ወንጌል ይለውጣል። ወንጌል ሰላም አለው። ወንጌል ይቅርታ ተሸክሟል። ወንጌል ፍቅር አለው። ወንጌል ተአድሶ አለው። በወንጌል ውስጥ የሰው ሁለንተና ይለወጣል፣ ይታደሳል። በዛ ሁለንተና ውስጥ ቤተሰብ ይነካል። ከግለሰብ ወደ ቤተሰብ፣ ከቤተሰብ ደግሞ ወደ ጎረቤት፣ ከጎረቤት ወደ መንደር፣ ከመንደር ወደ ከተሞች፣ ከከተሞች ወደ ክልሎች፣ ከክልሎች ወደ አገር አቀፍ፣ ከአገር አቀፍ ወደ አፍሪካ የሚሄደውን ይሄንን የወንጌል ሰዓት ይዘን እንነሳ። ኢየሱስ ክርስቶስ ጌታ ነው። በሚቀጥለው እንገናኝ። ሻሎም።